የመጣሁት ከአዲስ አበባ ነው። እግዚአብሔር በታላቅ ነገር አርጎልኝ ነው በፊታችሁ የቆምኩት። ማለት ከዛሬ 3 አመት በፊት የማህፀን ካንሰር ተብዬ በጣም እየተንከራተትኩ ነበር። በየቤተሰብ መምሪያው እየተላኩኝ አንዴ ወደ ሳሪስ አንዴ ወደዚህ ወደ ሳርቤት የሚያልሄድኩበት ቦታ የለምና ይሄድኩ ነበር። አሁን ከአንድ አመት በፊት በበረዶ ይሰራልሽ ተብዬ ተሰራልኝ። ባመቱ ደግሞ አሁን ተመልሼ ሲሄድ ደግሞ አሁንም አለ ከማህፀንሽ ውስጥ ስጋ ወስደን ናሙና እንመረምራለን አሉኝ። እኔ ግን በጣም በውስጤ ፍርሃት መጣ። ምክንያቱም ስኳር ስለሚያመኝ ከስጋዬ ሲነኩ ድንገት ሌላ በሽታ አመጣለሁ ብዬ በጣም ስለፈራሁኝ እምቢ አልኩኝና ገብቼ ከባለቤቴ ጋር ተማከርኩኝ። ማለት በቃ እኔ እፈራለሁ ገስታውስ ለመግባት በጣም ፈራው። ለምን እንደሆነ አላውቅም ግን ፈራው። በቃ ሳስበው ውስጤ ፍርሃት ይርበደበዳል። በቃ ከዛ ግን በቃ ጥርሴን ነክሼ ቅዳሜ ቀን ነው አርብ ቀን ከስራ ስወጣ እዚህ ጋር ነው ምስራቅ ድል ትምህርት ቤት ነው ማስተምረው መምህር ነኝ። ከዛ ስወጣ ሄድኩኝና ገስታውስ ተመዘገብኩኝ። ተመዝግቤም ደግሞ ጠዋት ከቤቴ ልውጣ ስል ሰውነቴ ብርክ ያዘው። ጌታ ሆይ ምን ልሆንም ወደዛ ሲሄድ ነው ወይስ ምንድን ነው ብዬ ሄድኩ። ከዛ ጠዋት 2 ሰዓት ድረሽ ብሎኝ ነው 2 ሰዓት ደረስኩ እዛ። አፖስትል አልመጣም 5 ሰዓት አካባቢ መጣለን። እግዚአብሔር ይባርከውና ሲመጣ ገና በቃ ውስጤ በሐሴት ተሞላ። ያ ፍርሃት ሁሉ ከውስጤ ጠፋ በቃ ሁሉም ነገር። ምክንያቱም ለምን እንደሆነ አላውቅም ግን ውስጤ በሐሴት ተሞላ። ብዙ አለኝ የስኳር በሽተኛ እንደሆንኩ ነገረኝ የእግዚአብሔር መንፈስ በውስጡ ሆኖ። እንደገና እዳ አለብሽ አለኝ። አዎ የኮንዶሚኒየም ነው አለኝ። አዎ እግዚአብሔር ይከፍለዋል አለኝ። በጣም ደስ አለኝ፣ ምክንያቱም በጣም ተጨንቄ የነበርኩበት ሰዓት ስለሆነ። ከዛ እዚህ ኮንፈረንስ ነበረ፣ እዛ እንሂድና ጸልያችሁ ተመልሳችሁ እንሄዳለን አለን። እሺ አልን፣ እዚህ መጣን። ስንጸልይ ቆየና ተመልሰን ገባን። ስንገባ መጣልና 10 ሰዓት ገባሁኝ። ስገባ በእውነት እግዚአብሔር ነው ምስክሬ፣ እኔ የልጆችን ስም ጌታ የሚያውቀው አይመስለኝም። በጣም ገረመኝ። የልጆችን ስም እያንዳንዳቸውን እየጠራ በህይወታቸው ያለውን ነገር ይነግረኛል። ደንግጬ እንደሞኝ አላለቀስ ነገር ወይ አልደሰት ብዙ ነገር እሆን ነበረ። ከዛ በኋላ ግን ስኳሩንም እግዚአብሔር እንደፈወሰኝ እንደገና ካንሰሩንም እንደፈወሰኝና ሄደሽ ተመርምረሽ ይዘሽ ነይ ወረቀት አለኝ። እግዚአብሔር ይመስገን ተመርምሬ ነጻ ተብዬ። ለጌታ ሁሉም ሰው ቆሞ ክብር ያመጣል። እስቲ እግዚአብሔርን አመስግኑኝ። ደስ ብሎኛል፣ ምክንያቱም እኔ ሞቴን ነበር። ጌታ ሆይ ታዲያ ካንሰር ከያዘ እንዴት ነው የምሞተው? እንደዚህ እንደሰው በስብሼ ወድቄ እያል ውስጤ በጣም በቃ እጨነቅ ነበር። ዛሬ ላይ ግን እግዚአብሔር ውስጤን በደስታ ሞልኮታል። አፖስትል ጌታ ኢየሱስ ይባርክ፣ ዘመን ይባረክ፣ ልጆች ትዳር ሁሉ ይባረክ። ለእኔ የደረሰልኝ ለሁሉም ይድረስለት። ጸልይልኝ፣ ፈውሴ ይጽናልኝ። በቃ ከዚህ በኋላ እንዳልታመም መታመም አልፈልግም። ለጌታ አጨብጭቡ እስቲ። ኢየሱስ ጌታ ነው። ደግማችሁ አሁንም ለጌታ አጨብጭቡ እስቲ። ኢየሱስ ይችላል። ኢየሱስ ጌታ ነው። ይሄ በእጇ የያዘችው ሄዳ ተመርምራ ካንሰር የለብሽም የተባለችበትን ወረቀት ነው። ደግማችሁ ለጌታ አጨብጭቡ እስቲ። ለእኔ ስትነግረኝ እንደዚህ ያለች ለሶስት ዓመት ያክል በከባድ በሆነ በካንሰር በሽታ እንደምትሰቃይ ከእንደገና ስኳር በሽታ ለዋላይ እንደነበረባት ከእንደገና ከስጋዋ ተወስዶ ምርመራ ሊደረግላት ባለበት ጊዜ ስኳሩ ሌላ ችግር ያመጣልኛል ብዬ ፈራው። ከዛ ከስራ ስወጣ ወደ እግዚአብሔር ሰው ጋር ገዝተው ሲሄድኩኝ እግዚአብሔር ሰው ጸልየልኝ፣ ከዚህ በኋላ የካንሰር በሽታ ባንቺ ላይ የለም አለኝ። ሂጂና ተመርመሪ አለኝ። ሄጄ ተመረመርኩኝ። ሄጄ ስታይ ዶክተሩ ምንም አይነት ካንሰር የለብሽም አለኝ። ለጌታ እስቲ ደግማችሁ አጨብጭቡ እስቲ። ይሄ ሄደሽ ከተመረመርሽ በኋላ የተሰጠሽ ወረቀት ነው። ምን አለሽ ዶክተሩ ስትሄጂ? ዶክተሩ እንኳን ካንሰር አይደለም ኢንፌክሽን፣ በጣም ረጅም ዓመት የምሰቃይ ሴት ነበርኩ። የሽንት ቧንቧ ኢንፌክሽን በጣም በተከታታይ ልክ መድኃኒቱ ሲያልቅ ህመሙ ይመጣል፣ መድኃኒቱ ሲያልቅ ህመሙ ይመጣል። አሁን ግን እንኳን ካንሰር አይደለም የማህፀን ኢንፌክሽን እንኳን የለም አለኝ እና ለጌታ እስቲ ደግማችሁ አጨብጭቡ። ራሳቸው ዶክተሮቹ ካንሰር የሚባል ባንቺ ላይ የለም አሉሽ። እንግዲህ አንቺ አስተማሪ ነሽ፣ ማንበብ ይችላል። የጤና ዶክተር ካለ ወረቀቱ በእጅ ያለ ማንበብ ይችላል። እዚህ ቦታ ለጌታ እስቲ ደግማችሁ አጨብጭቦሽ። ኢየሱስ ክርስቶስ ያድናል። አስተማሪ ነኝ ብለሻል፣ መምህር ነሽ፣ በደንብ ታውቂያለሽ። የካንሰር በሽታ ደግሞ ብዙ ሰዎችን ተራ አድርጎ የሚገል በሽታ ነው። ደረጃው ሲጨምር ከአንደኛ ሁለተኛ፣ ከሁለተኛ ሶስተኛ፣ አራተኛ እያለ አራተኛ ከደረሰ በኋላ ስጋት ውስጥ ገብቶ ብዙዎች ተጨንቀው በዚህ ሰዓት በየሆስፒታሉ በየቤታቸው ተጨንቀው የተቀመጡ ሰዎች አሉ። መፍትሄ የቱ ጋር እንዳለ ያልተረዱ ሰዎች። አንቺ እንግዲህ ወሰሽ ወደ እግዚአብሔር ሰው ጋር ወደ እግዚአብሔር ሐዋርያ አባታችን ጋር ሄዳለሁ አልሽ። ሄድሽ ጸለየልሽ፣ እሱ ከጸለየልሽ በኋላ ተመርመሪ ነው ያለሽ።
هدس تمرمري بشتاو يلم እሺ በሚዲያው ነው አንቺ ለሚከታተሉ እዚህ ጉባኤ ውስጥ ላሉ ሰዎች ምን ማለት ትፈልጋለሽ ገስታውስ እንዲገቡ ወደ ቸርች እንዲመጡ በጣም የሚገርመው ስለ አፖስትል እኔ ብዙ መጥፎ ነገር ሰዎች ሲነግሩኝ በጣም ብዙ ቀን ልፈትነው መጥቼ እዛ አካባቢ ተቀምጫለሁኝ ምንድነው ሰዎች የሚሉት ሰው መጀመሪያ ከበሽተኛው ንግግር ወስደው ነው የሚለው ብላ አንድ ህዝብ ነግራኝ እስቲ እንደዚህ ነው ከሆነ ብዬ መጥቼ ነበር ግን ይሄን ነገር አላየሁም እኔ ምንም የነገረኝ የጠየቀኝም ነገር የለም ነገር አላለኝም ገባው እንደ ሰው እንደሚጸልይ ጸለይልኝ መልእክቴን ተቀበልኩኝ ወጣው አልነካኝ አልጃነብኝ እጅ በቃ እግዚአብሔር መንፈስ ከሱ ጋር መሆኑን ያወቁት በዚህ ነው ስለዚህ ሰው ሞኝ ነው እነሱ ሳያዩ የሚያምኑ ብፁዓናቸው የሚል እግዚአብሔር ቃል እነሱ ነው መጀመሪያ ሰው መጥቶ ይይና አይቶ ነው የምንሰማው ብዙ ነገር አለ ጆሮን የሚያሳከክ ምንሰማው ነገር ጋር ግን ሰው ብልጥ ከሆነ መጥቶ አይቶ መፈወስ ይችላል ነው የምለው ለጌታ እስቲ ደግማቸው አጨብጨቡ እስኪ እግዚአብሔር ሰው አንድ ነገር በጣም ስለገረመኝ ነው ልጠይቃት የፈለኩት በመጀመሪያ ደረጃ አንቺ የሰማሽው ነገር አለ ጥሩ ያልሆነ ነገር ሰምተሻል ሁለተኛ ፈርተሻል ያንን ፍርሃት ለምን ሌላ ትርጉም ሰጥተሻል ቀረሽም አይ እኔ በቃ ሄጀ አይቼ በቃ ሁሉ ነገር መረዳት አለብኝ ሰው ሲጨንቀው ነው በርግጥ ሰው ካልተጨነቀ በስተቀር ወደ እግዚአብሔር አይጠጋም እና በጣም ከመጨነቅ የተነሳ በጣም ብዙ ቦታ ያጃለሁ እዚህ ቤቷ ግን ለመምጣት ፈራው እንደዚህ ነው ማለት ልጆቼም ትንሽ እንትን ውስጥ ስላሉ ይሄ አባተክነሳ ህብረቱ ስላሉ ወደዚህ ለመምጣት ያስፋ አትጂ በመጨረሻው ቀን ልመጣ ሁሉ ስል ልጄ አትሄጂም ስትለኝ እንዴ አንቺ አይደለሽም ግቢ ብለሽ ውጭ ብለሽም ትኔ ወለድኩሽ እንጂ አንቺ አልወለድሽኝም ስለዚህ እሄዳለሁ ብዬ ገፍትሬ ነው የመጣሁት እና እግዚአብሔርም ደግሞ ለጌታ ጨብጭቡ እስቲ አሁንም ልጠይቅ ነው ማለት አሁን አንቺ በእንደዚህ አይነት ወሬና ፍርሃት ሌላ ትርጉም ሰጠው በራሳቸው ቀርተው የሚመጣውን ችግር ምንድነው የምትይው? ውሸት ነው ውሸት ነው በቃ የሚወራው ነገር ሁሉ ውሸት ነው ስለዚህ ወጥ መተው አይቶ ማረጋጋት ይችላል ሰው ፍርሃት ውስጥ ከምንድነው ትያለሽ? ዝም ብሎ ጠላት የሚያመጣው ፍርሃት ነው እውነት ያለበት ቦታ ሰው ሊይዝ ሲል ጠላት ለጌታ ጨብጭቡ እስቲ ጠላት የሚያደርገው ነገር አለ እንዳንሄድ እንዳንፈወስ እንደገና በእውነት በጤንነት እንዳንኖር ገንዘባችንን በብር በማን ነው በሐኪም ቤት እንድንጀርሰኝ በጣም ብዙ ገንዘብ ነው የጨረስኩት በሐኪም በጣም በቃ በጣም ብዙ ነው የጨረስኩትና ያላሰብኩትን እንኳን መልክትሱ አይኖቼን ኦፕራሲዮን አድርጌያለሁ አልነገርኩትም አይንሽንም ጠላት ሊያጠፋው ብሎ ጸልዮልኛል አልተናገርኩም ስለስኳሩም አልተናገርኩም ቤት አለኝ አልተናገርኩም ደረሰኝ ብዬ ምንም ነገር የነገርኩት ነገር የለም ነገር ግን እግዚአብሔር አዋቂ ነው ቃ እግዚአብሔር እንደሚጠቀምበት አወኩኝ ተረዳሁኝ ክብር ለጌታ ጨብጨብ እስቲ አሁን አትሂጅ ያለችሽ ፈርተሻል ያለችሽ ድነሽ ስታይሽ ምን አለች ገረማት እሷ ራሷ ገረማት ነግሬዋለሁ ስለ ልጅ አልነገርኩትም ማለት በጌታ ነበረች አሁን እኔ አላቅም እንደዚህ እንደዚህ ያለችብኝ ስለሆነ ቀጥታ እንደውም እሷ ለእሷ ነው የገባሁት እኔ እግዚአብሔር ምናልባት የራሴ ህመም አይደለም አስጨንቆኝ የገባሁት ምክንያቱም ክርስቲያንና አባቶች ታቃላችሁ ልጆቻችሁ በጌታ አሳድጋችኋቸው ብዙ ዋጋ ከፍላችሁ ለነሱ ብላችሁ ብዙ ነገር ሆናችሁ እነሱ ጌታን ትተው ወደዛ ገሸሽ ሲሉ በጣም ያስጨንቃልና እኔ ስለ ልጅ ያልነገርኩትም ግን ልጅሽ በቅርብ ቀን ለጌታ ቤት ተመለሳለች ብሎ ነው ያለኝ በጣም ነው የደነቀኝ እና ጌታ ለጌታ አጨብጭቡ እስቲ እግዚአብሔር መልካም ነው እግዚአብሔርን አመስግኑልኝ በጣም ደስ ብሎኛል ጌታን አክብሩላት ሁላችሁ ሃሌሉያ አሜን ደስ ብሎኛል አሜን ጉባኤ ደስ ያለው ሰው አለ ጉሩም የኔ ይገርማለሁ እኔ ምንም ማሚ እንደነሽ እግዚአብሔር ይመስገን ማይ ቢስራ ላይ ነሽ አሁን እየሰራሽ ነው አዎ እየሰራው የት ነው ምሰሪው እዚህ ምስራቅ ልል ትምርት ቤት አሁን ሩቁ አይደለም በዚህ ጉባኤ ውስጥ 51 ሰው አለ ካንሰር የያዘ ሰው እዚህ ጉባኤ ውስጥ ልጸልላችሁ አዎ የተኛው ግርዶሽ ከህይወታችሁ ይወገድ አሜን ከእግዚአብሔር ጋር ከቃሉ ጋር ዛሬ ትገናኛላችሁ አሜን በስ ያው አንተ አሜን ሲቲ ጌታ ወገብሽን አሳየኝ ወገብ ያምሻል ያው ተፈውሰሻል አሁን ለጌታ ክብር እስቲ ደስ ያል እስቲ አሜን አሜን ልጸልላችሁ ወይ አዎ አረ እንዲህ ይሆናል አሜን ሰው የሚያቀው ሰው የማያቀው ሐክሞች የሚያቀው ሐክሞች የማያቀው አንተ የምታቀው የማታቀው የተኛው በስታ በዚህ ወር